سلام تينا ستلنجي برنامج أنت كتاتها وكي بسلام كاتوليك تلفزيون تابع يتسنى دامي كرب الله شو أودا بيتسبي تسنجو سامن تاي برنامج شنو يبرنامج كفلاتشن لبيتسبيو تيتك معلوم ميلاتشو يتلاقي يو برنامج شنو يازكاة جه هول اللي جزي مودن نانتا ودار ماش تمر كاتشو شو يزول لاتشو يكربال بزاريم برنامج شنو تلك يهونا مكرارب لملكام يجاب تشاهي وات بميل رساق الدايسر ويجتن نادر كالن ከውይታችንም መልካም ልምድና ትምርት እንደምታገኙ ከወዲሁ እምነታችን ነው። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ እየጋበዝኳችሁ ሁልጊዜም እንደምናደርገው ፕሮግራማችንን በቅዱስ ቤተሰብ ጸሎት እንጀምርና ተመልሰን እንገናኛለን። ጸሎት ወደ ቅዱስ ቤተሰብ ኢየሱስ ማርያም ዮሴፍ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደናንተ በእምነት ልብ እንመለሳለን የናዝሬት ቅዱስ ቤተሰብ ሆይ የኛ ቤተሰቦችን ያንድነትና የጸሎት ቦታዎች እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን የናዝሬት ቅዱስ ቤተሰብ ሆይ ብዙ ቤተሰቦች ዳግመኛ በተበተን ጥላቻንና መለያየትን እንዳያዩ አድርጉልን የተጎዱ ወይም ቅያሜ ደረሰባቸው ሁሉ መጽናናትንና ፈውስን ያግኙ የናዝሬት ቅዱስ ቤተሰብ ሆይ የቤተሰብን ቅዱስነትና ክብርነት እንዲሁም በእግዚአብሔር ቅዱስ ያለውን ውበት እንደገና እንድና ጤና አድርጉ ኢየሱስ ማርያም ዮሴፍ ጸሎታችንን ስሙ አሜን አድማሽ ተመልካቾቻችን ከቅዱስ ቤተሰብ ጸሎትን አድርሰን ተመልሰን ተገናኝተናል አሁን በቀጥታ የምወስዳችሁ ወደ እንግዳይ ይሆናል አቶ ጡም እንኳን ደህና መጡ እንደና ቆያችሁ አቶ ጡም ሁሉ ጊዜ ስንጋብዞት ግብዣችንን ተቀብለው ያለውትን ዕውቀትና ተሞክሮ ለማካፈል እዚህ ስለሚገኙልን በአድማጭ ተመልካቾች ስም ልባዊ የሆነ ምስጋናዬን መጀመሪያ ማቅረብ ወዳለሁኝ ቤተክርስቲያን ከሰጠችን ብዙ ነገር ትንሽ ለማካፈል ለመመለስ እድል ስለሰጣችሁኝ እኔም በጣም አመሰግናለሁ በጣም ጥሩ አቶ ጡም እንግዲህ መግባዬ ላይም እንደገለጽኩት በዛሬው ፕሮግራማችን የምንወያይበት ዋንኛው ርዕስ ጥልቅ የሆነ መቀራረብ ወይንም ደግሞ ግንኙነት በጋብቻ ህይወት ላይ ምን አይነት አስተዋጽኦ ወይንም ደግሞ መልካም ነገር ይዞ ይመጣል የሚለውን ጉዳይ ነው አንስተን የምንወያየውና እንግዲህ አንተ የስነ ልቦና ባለሙያም ብዙ ጊዜ የረጅም ጊዜም ተሞክሮም እንዳለ እንዴ ይሄ ጥልቅ የሆነ ግንኙነት ወይንም ደግሞ መቀራረብ በባልና ሚስት መካከል ምን ማለት ነው ምን አይነት ገጽታዎችስ አሉት እንዴ ጠቅለል አርገል አድማሽ ተመልካቾቻችን ስለ ጥልቅ ግንኙነት በታብራራለን መልካም ጥልቅ ግንኙነት ስንል ያንድ ሰው የማይታዩ ግን ደግሞ የህይወት መመሪያ የሆኑ የሰው ማንነትን የሚገልጹ ሰውን የሚያስብሉ ገጽታዎች በሙሉ የሚያጠቃልል ነው ይሄ መንፈሳዊነቱም ይነካል አካላዊነቱም ይነካል አእምሮአዊነቱም ይነካል ስሜታዊነቱም ይነካል ማህበራዊነቱም ይነካል ቁጠባዊነቱም ይነካል ሰውን ሰው የሚያሰኙት ነገሮችን በሙሉ የሚያጠቃልል ነገር ነው በጣም ጥሩ አቶ ጡም አሁን ከመግለጫውት ላይ እንደሰማውትና እንዳብራራሩት እንግዲህ ይሄ ጥልቅ የሆነ ግንኙነት ይሄ አካላዊ ወይንም ደግሞ የሰውን ልጅን ውበትን አካላዊ ሆነውን ነገር ብቻ አይተን ብዙ ጊዜ ጥልቅ የሆነ ግንኙነት አለ ምንለውና አሁን ግን ከማብራራው እንደ ተረዳውት ያለውት ማህበራዊም ሁኔታ አለው ስሜታዊም አለው አእምሮም አለው እንደውም ደግሞ በማህበረሰብ መካከለም ያለም ነገር ነውና
استين اندگنا سفا ادركو ياندندون بيابرارولن لمجمر ياكل كلاتين سرو بنمتا طرو نو بيامنالو بلاتين هولت قالات الو انتيموس نا ماره انتي ماره انتيموس مندنو يميلو يماي تايوت يسو ماننت وسطاوي ماننت مالت نو يه مالت perception يميلوت ايتا سميت استساسب فرحات حلم سو انزي نغروچن لليلا سو ميست وين بال هونو لميقرب سو ماغارات سيچل نو انتي انتيموس ويم انتيماسي يميبالو ايه اندمياسايو راسو يا يميجلص سو سلا راسو ودا وسط غوزو مادرك አለበት ማለት ነው ራስን ማወቅ የራስ መንፈሳዊ ማንነትን ማወቅ ከየት እንደመጣህና ወዴት እንደምትጓዝ ማወቅ ሃይማኖታዊ ማንነትን ማወቅ አካላዊ ማንነትን ማወቅ ስሜታዊ ማንነትን ማወቅ ብቻ ሳይሆን ሌላው ጀንደር ወይም ጾታ ከኔ ጋር ምን ግንኙነት አለው? ከኔ የተለየ ደግሞ ምን አለው? የኔ ስሜታዊነት የሚቀሰቀሰው በምን በምን ነው? የሌላስ በምን በምን ነው የሚቀሰቀሰው? ተብሎ ለመቻቻልና አንዱ ሌላውን ለማገልገል ከተፈለገ ራስን ማወቅ አንድ ሆኖ ሌላውን ማወቅ ደግሞ ያስፈልጋል። ስነመለኮት ሲማር አንድ ያነበብኩት ነገር አለ። ስለ ጾታዊ ግንኙነት ሲናገር በጋብቻ የሚደረግ ጾታዊ ግንኙነት ሲናገር ጻፊው ምን ይላል? ከሞት በስተቀር እንደ ጾታዊ ግንኙነት የሰውን ማንነት ደፍሮ ጥሶ የሚገባ ነገር የለም። ራሳችንን ማወቅ ስንጀምር እያንዳንዳችን የራሳችን ፕራይቬሲ ወይ የግል ማንነትን ለመጠበቅ የምናረገው ነገር ሁላችንም እናቃለን። በጾታዊ ግንኙነት ይሄንን ያ እየጠበቅነው አጥር እየሰራንለት የነበረው ነገር ሌላ ሰው እንዲገባበት ጥሶ የራሱ እንዲያደርገው የምንፈቅድለት በጣም ጥልቅ የሆነ ስጦታ ነው። በተገቢው ሁኔታ ከተደረገ ትልቅ ስጦታ ነው። ካልሆነ ደግሞ ትልቅ የማንነት ጥሰት ነው። ስለዚህ በደንብ ሊታሰብበትና በደንብ አውቀን አምነን እንደ ስጦታ የምናቀርበው ነገር ብቻ ሊሆን ይገባል የምልምናት አለ። አቶ ጡም እንግዲህ ከገለጻውት እንደምረዳው ከሆነ ይሄ ጥልቅ የሆነ ግንኙነት በባልና ሚስት ወይንም ደግሞ በተቃራኒ ጾታ መካከል ያለው ነገር ብዙ ነገሮችን ይዛል። ስሜታዊ የሆኑ ነገሮችን፣ አእምሯዊ መንፈሳዊ የሆኑ ነገሮችንና ያ የኛ የሆነውን ነገር ለሌላ ሰው አሳልፈን ነው ምን ሰጠውና ከባድ ጥንቃቄ እንደሚያስፈልገው በሌላ በኩል ደግሞ ስጦታም እንደሆነና ይሄ ነገር ደግሞ ለፍቅርም ለመቀራረብም ለደስታም ምንጭ እንደሆነም ነው የገለጹልኛለውና ታዲያ ይሄ ነገር እንዳይሆን የሚያግዱት ነገሮች ምንድናቸው? ወይስ ደግሞ ምንድነው ማድረግ ያለብን? እንደዚህ የሆነ ጥልቅ የሆነ መቀራረብ አስፈልጊ ነው ጥንቃቄ የሚያስፈልገው ምንድናቸው የሚያግዱት ነገሮች እንደዚህ አይነት ግንኙነት እንዳይፈጠር? አንድና የመጀመሪያ ነገር ይጎላል ብዬ ማምነው ስለ ጾታዊ ግንኙነት ብዙ አናወራም። ሁለተኛ ወንድና ሴት የምንተዋወቅ ይመስለናል። አንዳንድ ጸሐፊዎች she is from Venice, he is from Mars
بلو يقلت أطار مالت وند وند النتو سيت سيت النتوى يميا جنانين بزونا غربين أورمون كوان ك ياندان داچن كراسا چن عالمنن سميتا چن يميكسا كسو بتلا يايو نغروش نو سلزي يه متواوك بتام يانسال السران بتم بيامنا اللو ولتنيا ማንነት ፐርሶናሊቲ የሚባል ነገር አለ እያንዳንዱ ሰው የራሱ ዓለም ነው እያንዳንዱ ሰው የራሱ ባህል ነው ካልቸር ፐርሶናል ካልቸር እያንዳንዱ ሰው የቤተሰብ ባህል አለው እያንዳንዱ ሰው ኤትኒክ ባህል አለው እያንዳንዱ ሰው ሀገራዊ የሆነ ባህል አለ እነዚህ ሁሉ ስናጣምር ነው ሰውን አወኩት ወይም አወኳት ሊባል የሚችለው ይሄንን ለማድረግ ደግሞ ብዙ ጉዞ ያስፈልጋል አንዱ ሌላውን ለማወቅ መጀመሪያ ራስን ለማወቅ ሁለተኛ ሌላውን ለማወቅ በጣም ብዙ ጥረት መደረግ አለበት በያምናለው ሶስተኛ ዝግጅት ጋብቻን የመሰለ ጥልቅ ተቋም ለመመስረት ምን ያክል ነው ራሳችን የምናዘጋጀው ምን ያክል ነው ወጣቶችን የምናዘጋጀው ስለ ጾታ የት ነው የምናስተምረው የጾታ ዕውቀት የስነ ልቦና ባለሙያ ዕውቀት ብቻ መሆን የለበትም ወይም የሶሺዮሎጂስት መሆን የለበትም እያንዳንዱ የነገ አባት የነገ እናት የነገ ባል የነገ ሚስት መሆን ያለበት ሰው ስለዚህ ነገሮች በደንብ የሚማርበት በተለያዩ አውድ ሊዘጋጅ ይገባል በያምናለው እነዚህ ነገሮች ያንሱናል ዝግጅት ሲል ለምሳሌ እዚህ ሀገር ጋብቻ ሲዘጋጅ ብዙ ጣውረዳል ግን ጣውረዱ በምን ላይ ያተኮረው ጣውረድ ነው በጣም ነገ በማናስተውሳቸው በፎቶ ብቻ በሚቀሩ ነገሮች ላይ ነው የሚያተኩረው እንዲያው frustration ያመጣል ግን ወናው በመታወቅ ላይ በፐርሶናሊቲ ላይ ካራክተር ኮምፓቲቢሊቲ አለ ወይም የለም በሚል ወይም የሃይማኖታዊ እሴት ንጋራለን አንጋራም ብሎ አንዱ ሌላውን በመጠየቅ ላይ ያተኮረ በቂ ዝግጅት ይደረጋል በያላምንም ከዚህ የተነሳ የምንተዋወቀው ጉዞ ከጀመርንና ፈተና ከተጀመረ በኋላ ነው በያምናለው ግን ቅድመ ዝግጅቱ ይሄንን በተወሰነ መልኩ ማሳወቅ አለበት በያምናለው ይሄ ይጎላል በጣም ጥሩ እንግዲህ ዝግጅት በጣም አስፈላጊ እንደሆነና መጠናናት መተዋወቅ ይሄ በጣም እንደሚረዳ ይሄም ደግሞ ለጠለቀ ግንኙነት ሰውን እንደሚያዘጋጀውና በትዳር ህይወቱም ጥሩ ህይወት እንዲኖርም ይረዳዋል ነው የሚሉኝ አቶጡምና ወደ ዝግጅቱ የትዳር ዝግጅቱ ያነሱ ስለሆነና በጣም ጥሩ ነጥብ ነው ያነሱትና እዛ ላይም ደግሞ ተክሊልም አለ ደግሞ የቤተክርስቲያናችን ትምርትም አለው እዛ ላይ ይሄ መቀራረቡም ጉዳይም አለና ታዲያ የጠለቀ ግንኙነት ለመፍጠር ተክሊልስ ምን ድርሻ አለው? ይሄ ትልቅ የሆነ ሚስጥር ምን ድርሻ አለው የሚለውን በዛውም እንደው ቢያስረዱና ቢያብራሩልን። መልካም። ተክሊል ከሰባቱ ሚስጥራት አንዱ ነው። ለኔ ግን አንዱ መሆን ብቻ ሳይሆን ቁጥር አንድም ነው። ለምን ሌሎች ሚስጥራት በተክርስቲያን እንደ ተቋም ከተመሰረተች በኋላ ሲተገበሩ ያየናቸው ክርስቶስ ራሱ የመሰረታቸው ቢሆንም በተክርስቲያን እንደ ተቋም ከተቋቋመች በኋላ የምናያቸው ነገሮች ናቸው። የተክሊል ተቋም ግን አዳምና ሔዋን ወንድና ሴት ሆነው ከተገናኙ ጊዜ ጀምሮ የተመሰረተ ሚስጥር ነው። ከዚህ የተነሳ
አሁን አንዳንድ ጊዜ አካል ነን ስንል አካል በጣም ቀላል ነገር ይመስለናል አይደለም እግዚአብሔር ማንንም ሰው አላየውም ነበር የእግዚአብሔር መገለጫ አርአያ እንዲሆን አካልን ነው የመረጠው ያዳምና የሔዋን አካልን ነው የመረጠው ስለዚህ ይሄ አካል ታቦት ነው የቅድስት ሥላሴ መኖሪያ ታቦት ነው በዚህ ምክንያት ላቦራቶሪ ሊሆን አይችልም ዛሬ ሞክሬ ነገ የምጥለው ነገር ሊሆን አይችልም ስለዚህ ከመጀመሪያውም ጥልቅ ምስጢር ሆኖ የተመሰረተ ክርስቶስም ወደ ቤተክርስቲያን ምስጢርነት ከፍ ያደረገው ምስጢር ነው በጣም ጥሩ ነው በጣም ጥልቅ ሆነ ማብራሪያ ነው የሰጠው አቶ ጥሩም ስለዚህ የተክሊል ምስጢር የጥልቅ የሆነ ግንኙነት ምስጢር ነው ማለት እንችላለን በሁለመና ቅድም ሲያብራሩት የነበረው ሁለንተናዊ የሆነ መቀራረብን የሚያመጣ ምስጢር ነው ማለት እንችላለን በፍጹም እንችላለን ለምን አንድ ሰው በተክሊል ካልሆነ ጋብቻ ወይ የጾታዊ ግንኙነት ያለውን ዲግኒቲ ወይ ክብር የለው እኔ ባለቤቴን ስቀርብ እግዚአብሔር የሰጠኝ ስጦታ የእግዚአብሔር ማደሪያ ታቦት እየቀረብኩኝ መሆኔን ለደስታ ለፕሌጀር ለደስታ ብቻ ሳይሆን እንደ ተልእኮም ነው ይህ ተልእኮ ደግሞ ትልቅ ክብር ያለው ተልእኮ ትልቅ ክብር ካለው አካል ጋር የማረገው አንቺ ቀደም አንተ ቀደም የሚል አሁን ካለው ዛሬ ተደስቼ ነገ አይ ዶንት ኬር የሚለውን ባህልን የምንቋቋምበት ጸጋ ግዴታ ብቻ ሳይሆን ጸጋም ነው ያለ ጸጋ ይሄንን መፈጸም አንችልም ስለዚህ በምንወድቅበት ጊዜም ለመነሳት የሚረዳን ጸጋ ነው ስለዚህ እስከ ህይወት መጨረሻ ለመጓዝ ከሚረዱን ጸጋዎች አንዱ የተክሊል ጸጋ ነው የተክሊል ምስጢር ነው ስለዚህ ሰው ከሰውነቱ ከአካላዊነቱ በላይ ወደ ጥሪ የሚ ኦሪየንት የሚያደርግ ወይም የሚመራ ምስጢር ነው በጣም ትልቅ ምስጢር ነው አቶ ጡም ይሄንን እንግዲህ የተክሊልን ሁኔታ የተክሊልን ምስጢር ካነሱ እንደው በዛውም እንግዲህ የጸሎት ህይወትና ይሄ መንፈሳዊነትም እንግዲህ ለመቀራረብና ፍሬያማ ለሆነ ትዳር ህይወት በጣም ጠቃሚ እንደሆነ እየተሰማኝ ነው ያለውና ይሄ ስታዲያ እንዴት ይጠቅመናል በተለይ ቅድም ያነሷት ነገር አለ ስንወድቅም ቢሆን ብለዋልና በጸጋም ደግሞ መኖር እንዳለብንና እንደሚያስፈልገንና ይሄን የጠበቀ ግንኙነት ለማምጣት የጸሎት ህይወታችን መንፈሳዊ ህይወታችን ምን አስተዋጽኦ አለው ወሳኝ ለምን እኔ ከየት መጣሁኝ ወዴት ነው የሚጓዘው እኔ ማን ነኝ ይሄንን ጉዞስ እያደረኩ ያለሁት በማን ስም ነው በተክሊል ጋብቻ سنገናኝኮ ዋናው የሚስጥራቱ ባለቤቶች ባልና ሚስት ቢሆኑም የሚደረገው በእግዚአብሔር ስም በቤተክርስቲያን ስም በማህበረሰቡም ምስክርነት ነው ከዚህ አንጻር ያ በእግዚአብሔር ስም የተቀበልኩት ማንነት የመጀመሪያ የእግዚአብሔር አምሳል ነኝ የእግዚአብሔር አምሳል ናት የእግዚአብሔር ታቦት ነች የእግዚአብሔር ታቦት ነኝ የእግዚአብሔርን ተልእኮ ለመፈጸም የምናረገው የምንጀምረው ጉዞ ነው ካልን ይህንን ጉዞ እያንዳንዱ ቀን በተመስገንም በእርዳኝም መልክ ራሳችን ካላስተዋወስን በስተቀር ላይዘለቅ ይችላል ወዳቂዎች ነን ብዙ ፈተናዎች ያለበት ጊዜ ነው ግን ያንዳንዱ ቀን ተመስገን ጌታ ሆይ ይችን ስለሰጠኸኝ
እሷም ተመስገን ጌታ ሆይ ይሄንን ሰውዬ እንደ ስጦታ ስለሰጠኸኝ እንደ አደራም እንደ ስጦታም ስለሰጠኸኝ ተባብለን ያንዳንዷ ቀን በመስጋናም በእርዳኝ መልኩ እሳቷን እንዳትጠፋ ካለኮስናት ልንዛለቃንችልም ስለዚህ ጸሎት በጣም ወሳኝ ነገሮች በየከምናም ከማምናቸው ነገሮች አንዱ ነው። አድማሽ ተመልካቾቻችን ከአቶ ጡም ጋራ ጥብቅ የሆነ መቀራረብ ለመልካም ጋብቻ በሚል ርዕሰ ጉዳይ ላይ ስናደርግ የነበረው ውይይት በዚህ አላበቃም። ካጨረፍት በኋላ ተመልሰን እንገናኛለን። አድማሽ ተመልካቾቻችን ከአጨረፍት በኋላ ተመልሰን መጥተናል። አሁን በቀጥታ መስታችሁ ወደ እንግዳይ ወደ አቶ ጡም ይሆናል። አቶ ጡም እንግዲህ በመጀመሪያው ክፍላችን ላይ ስለ ጥልቅ የሆነ መቀራረብ በጋብቻ ውስጥ ዝርዝር ያለ ማብራሪያ ሰጥተውናል። በጣም ደስ የሚል ነገሮች ናቸው ሲያነሱ የነበረውና እንግዲህ አሁን ለመጠየቅ የፈለኩት እንግዲህ ይሄ ጥብቅ የሆነ መቀራረብ በተለይ ደግሞ በአፍላ የጋብቻው ወቅት ይኖራል። ከዛ በኋላ ግን ወይ ልጆች ሲመጡ ወይ ኑሮ እየከበደ ሲመጣ እንደዚህ በሚሆነበት ጊዜ ፈታኝ ሁኔታ ውስጥ በሚገቡ ጊዜ ባልና ሚስቶች ይሄ ነገር እየተሸረሸረ ሊመጣ ይችላል እና እንግዲህ ዋና ዋና መንስኤዎቹ ይህን ጥልቅ ግንኙነት የሚያበላሹ ምንድን ነው ብለው ያስባሉ? ምንድን ናቸው? አንድ ነገር መጀመሪያ ላይ እንዳል ነው ያ እኔ የቀረብኳት ያለሁት ሴት ወይም ወንድ የእግዚአብሔር አምሳልና አርአያ ነው፣ መንበረ ታቦት ነው፣ አስፈሪ ክብር ያለው ነው የሚል ቁም ነገሯ እንዳትጠፋ መጠንቀቅ። ለምሳሌ የመጀመሪያ አቀራረባችን ብዙ ጊዜ አካላዊ መልክ ላይ ያተኮረ ሊሆን ይችላል። አካል እንዳልኩት ክብር ነገር ነው። ግን አካል ካለ ቦታው ከተወሰደ ረጋፊ ነው። እንደ አበባ ነው የሚረግፈው አካል። ቁንጅና ውስጣዊ ቁንጅና ጋር አጣምረን ካልያዝ ነው ያ መጀመሪያ ያየኋት ቆንጆ ሴት የመልኳ እየቀየረ ይሄዳል። ግን የማይቀየር ክብርና ጸጋ ለብሳለች። በሱ ማየትና እሱን እያስታወስን መሄድ ያስፈልጋል ብዬ አምናለሁ። ሌላው በህይወት በጣም ዋጋ የማያስከፍሉ ግን ህይወትን እንድንመራ እንደ ሙሰሶ ሆነው የሚያገለግሉን ቃላቶች አሉ። አመሰግንሻለሁ፣ እወድሻለሁ፣ ልክ ባገባሁሽ ቀን የነበረ ስሜቴ ላንቺ ዛሬም አለ፣ እንዲያው ዛሬ ስላወቅኩሽ በጣም አድጓል፣ ሳላቅም አውቄም ለማደርገው ነገር ይቅርታ አድርግልኝ የሚል አይነት ጥልቀት ያላቸው ግን ደግሞ በጣም ሲምፕል የሆኑ አነጋገሮች ማንኛውም የሚያነቃንቅ ነገር ቢመጣ ተከላካዮች እነሱ ናቸው የሚሆኑት። ስለዚህ እነዚህ በየቀኑ ምናደርጋቸው ናቸው ማለት ነው። በየቀኑ ጥልቅ የሆነ ግንኙነት ለማቆየት ማለት ነው። ኤግዛክትሊ፣ መድገም አለብን። ጥሩ ነገር መደገም አለበት። ሌላ ሰው እስከሆነ ድረስ የችግር ጊዜ መምጣቱ አይቀርም። የጊዜ ጉዳይ ነው። ልጆች ይመጣሉ፣ ተመስገን። የክርስቲያናዊ ጋብቻ ወይም የቃል ኪዳናዊ ጋብቻ የሚያደርገው ለዛ ክፍት መሆናችን ነው። ልጆች መጡ ማለት ግን ያ ቃል ኪዳን ያደረኩለት ያሰርኩለት ከሱ ጋር የተጣመርኩት እግዚአብሔር ያጣመረን ሁለት
የቃል ኪዳን ሚኒስተሮች ዋጋቸው ይቀንሳል ማለት አይደለም። ማጣት ማግኘት ሲዝን ነው ወይ ወቅት ነው። ፀሐይ ከ12 ሰዓት በላይ ማብራት ፈልጋለሁ ብላታቅ ለጨለማ ቦታውን ትለቃለች። ክረምት ሰኔ ከሰኔ ጀምሮ ይዘንባል ጊዜው ነው። መስከረም ሲደርስ ግን ራሱ ይለቃል ለጸደይ። እንደዚሁ ማንኛውም የሚመጣ ችግር ወቅታዊ ነው። ወቅታዊ ያልሆነ ፍቅር የፍቅር ጽናት ካለ በዛ በማዕበል ሰዓት አለሁልሽ አለሁልህ የኔ ስጦታ እንደ ስጦታ የተቀበልኩሽ የተቀበልኩህ ውዴ ነህ የሚሉ ቃላት ከይቅርታና ከአመሰግናለሁ ጋር ካሉ የትኛውም ማዕበል ቢመጣም በጽኑ ድንጋይ እንደቆመ ቤት ነው የምንሆነው። እንደው ከዚህ ጋር በተያያዘ ቅድም በጣም ሶስት ጥሩ ቃላቶች ገልጸዋልና ይቅርታ፣ አመሰግናለሁ፣ ወድሻለሁ ወይንም ደግሞ ወድሃለሁ የሚለውን ነገር አነሱና ይሄንን ካነሳና ይቀር እስቲ ወደ ተግባቦት ወይንም ደግሞ በጥንዶች መካከል ያለው መግባባት ጋር አብረን ብናነሳውና ብናየው ይሄስ ለጠለቀ ግንኙነት ተግባቦት ያለው አስተዋጽኦ ምንድነው ይላል። እኔ እንደሚመስለኝ ተግባቦት አርት ነው፣ ጥበብ ነው፣ ስልት ነው። እና ያ እስካሁን ያልነው ነገሮች በሙሉ የምንገልጽበት መገለጫ ተግባቦት ነው። ማርቲን ሉተር ኪንግ ምን ይላል? ሰዎች ይፈራራሉ ምክንያቱ አይተዋወቁም፣ አይተዋወቁም ምክንያቱ አይነጋገሩም። ካልተዋወቅን፣ ካልተነጋገርን፣ ካልተገላለጽን እንዴት ነው አብረን ይሄ ከሞት በላይ ከሞት የማይተናነስ ኃይል ያለው ሴክሹአሊቲ ወይ የጾታዊ ግንኙነትን እየተጋራን እንዴት አድርገን ነው የምናደርገው? እንዳልኩት እያንዳንዳችን የራሳችን ባህል አለን፣ የግለሰብ ባህል አለን፣ ፐርሶናሊቲ እንለዋለን። ይሄ ፐርሶናሊቲ የሚገነባው በቤታችን ውስጥ ነው። በዛ ቤት ውስጥ የተገነባው ፐርሶናሊቲ ያ የኔ ፓርትነር ወይ የኔ ባለቤት አታውቀውም። ሴትና ወንድ ህይወትን የሚያዩበት ፐርሲቭ የሚያደርጉበት እይታ የተለያየ ነው። ስለዚህ ያ የተለየ ነገር ለማወቅ ማንበብም ያስፈልጋል። ማንበብ ብቻ ሳይሆን ደግሞ መጠየቅም ያስፈልጋል። ተግባቦት ወሳኝ ነው። የኔ ስሜት እንዴት ነው የሚረካው? የኔ ስሜት እንዴት ነው የሚገለጸው? የኔ ስሜት እንዴት ነው የሚነሳሳው? ያንቺ ስሜትስ እንዴት ነው የሚነሳሳው? ያንቺ ስሜትስ እንዴት ነው የሚረካው? ያንቺ ፍርሃትስ የት ላይ ነው የተመሰረተው? ምንጩ የት ነው ብለን ካለ ደንበኛ ተግባቦት ሬጉላር ወይ ቀጣይ የሆነ ተግባቦት ካላደረግን ያ ተግባቦቱንም ወደ ልምድና ወደ ባህል ካልቀየር ነው ማዛለቅ አይቻልም። ያይጠበቀ ግንኙነት የሚለው ሊኖር አይችልም ማለት ነው። አይችልም። ስለዚህ የእያንዳንዱ ቀን ለምሳሌ ቡና ተጠጣለ በመጀመሪያ ላይ ይመራል። ከዛ በኋላ ሱስ ይሆናል። ከዛ በኋላ በቃ በእያንዳንዱ ቀን ቡና ፈልጋለሁ ትላለ። የተግባቦት በባልና በሚስት ከዛ በኋላ ከልጆችም ጋር እንደዚህ አይነት ሱስና ልምድ መሆን አለበት። ካልሆነ ሳንተዋወቅ እንጠላላለን፣ ሳንተዋወቅ እንጠላለፋለን። ቀደም ደግሞ እንዳልከው ደግሞ ሳንተዋወቅ እንፈራራለን፣ እንፈራራለን። ስለዚህ ማዳበር ያለብን አርት ነው ብያምናለሁ። በጣም ጥሩ ነው። እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾቻችን
እንግዲህ ይህን ሲከታተሉ የራሳቸው ጥያቄ ኖራቸዋልና እንግዲህ ይሄ የተበቀው ግንኙነት ያው ሁላችንም ሰው እንደመሆናችን መጠን ሻክሩ ሊሆን ይችላል ለረጅም ጊዜ ሳንነጋገር ቀርተን ሊሆን ይችላል እና ይሄንን እንዴት ነው እንደገና ማደስ የምንችለው ይቻላልስ ወይ እንደቀደሙ የተጠበቀ ግንኙነት ውስጥ መግባት ይቻላል የሚለውን ነገር እንደው በዛው አትጡም ብታነሳልኝ ራስህን ማወቅ አንድ ሰው ራሱን ካወቀ በቀን ስንት ጊዜ ወይም በሐሳብ ወይም በመናገር ወይም ተግባሬን ባለመፈጸም ስንት ጊዜ እንደሚሳሳት እኔ ራሴን አውቃለሁ ህሊና ካለኝ ማለት ነው። እኔ ራሴን ማወቅ ብቻ ሳይሆን እግዚአብሔርም ስለኛ ተናግሯል። ታስታውሳለ ጴጥሮስ ስንት ጊዜ ነው ይቅር ማለት ያለብኝ ብሎ ለጌታ ሲጠይቀው ሰባት ጊዜ አይደል? አይ ሰባት ጊዜ ሳይሆን ሰባት ጊዜ ሰባት በመጽሐፍ ቅዱስ ቋንቋ ኢንፊኒት ማለት ነው። ስለዚህ እንደዚህ አይነት ቃል ኪዳናዊ ኑሮን ለመጀመር ባሰብክበት ቀን የራስህን መስቀል ብቻ ሳይሆን የሌላውን መስቀል ተሸክመህ ለመጓዝ ተዘጋጅተህ ነው ቃል ኪዳኑን የምትቀበለውና የምትወስደው። የምን ማለት ነው? ልክ እኔ ደካማ እንደሆንኩኝ ከኔ ጋር በቃል ኪዳን እንደስጦታ የምትሰጠኝም ከኔ ጋር ለማደግ ነው የምትመጣ እንጂ አድጋ እድገቷን ጨርሳ ወደኔ አትመጣ። ስለዚህ በማደግ ላይ መውደቅ አለ፣ መሳሳት አለ፣ መኮራረፍ አለ። እንደተባባል ነው እያንዳንዳችን የራሳችን ባህል ነው ያለን፣ የእያንዳንዳችን ቤተሰብ ባህል ነው ያለን፣ የእያንዳንዳችን ኤትኒክ ባክግራውንድ ባህልም አለን፣ ሀገራዊም አለን፣ አሁን ደግሞ ዓለማዊ ባህልም እየገባ ነው። ስለዚህ ሰው ሰው መሆኑን ካስታወሰ ይቅር በይኝ ይቅር በለኝ ይቅር ታርግልኝ የሚል ከሆነ የማይቻል ነገር አይደለም። ወደ ቀድሞ የተጠበቀ ግንኙነት መግባት ይቻላል ማለት ነው። መግባትም ከዛ የበለጠ በመጀመሪያ እኮ ሳንተዋወቅ ነው የምንዋደደው አይደል? ልክ ነው። ትምርቱም ስለሌለ አው ገና በአፍላ ጉልበት ብዙም እውቀት ሳይኖረን በቁንጅ በአካላዊ ቁንጅና ተማርከንም ሊሆን ይችላል ወይም በአንዳንድ ነገር ተማርከን ሊሆን ይችላል። ግን ይሄ ሰው ከአባቱ ከእናቱ እየደበቀው የነበረ ስጦታ ሙሉ በሙሉ በእርቃኑ ለራሴ ለኔ ከሰጠኝ በኋላ ከሰጠችኝ በኋላ እንዴት ነው ጸጋውን ካየሁት በኋላ እንደ ድሮ መውደድ ብቻ ሳይሆን ከድሮ የበለጠ እጥፍ ነው የሚወደው? ይህም በእምነት የተደገፈ ከሆነ ወደ ነበርንበት ብቻ ሳይሆን ከነበርንበት በላይ እንድንዋደድ ጸጋውም ከኛ ጋር አለ፣ ፍላጎቱም ከኛ ካለ እግዚአብሔር እያንዳንዱ እርምጃችንን ከኛ ጋር ነው የሚጓዘው። ስለዚህ ይቻላል። በጣም ጥሩ ነው። ስለዚህ በይቅርታና በጸጋ እንደውም በፊት ከነበረው አብልጠን መሄድ እንችላለን ማለት ነው። ይሄንን እምነት መያዝ ነው የሚያስፈልገን። ስለዚህ ተራርቀንም ተኳርፈንም ሳንነጋገርም የቆየንም ቢሆንም አሁንም ያ የተክሊል ጸጋ ስላለን ወደ ነበርንበት መቀራረብ እንመጣለን ነው አጥቶ መያዝ። ይቅርታ የተሰበረውን ይገነባል፣ የሞተውንም ያስነሳል። ይቅርታ የማይጠግነው በደል ሊኖር አይችልም። በጣም ጥሩ ነው። በጣም ጥሩ በሆነ መልኩ ነው አተጡም እየገለጹልኝ ያለው። ይሄ ጥልቅ የሆነ መቀራረብ በጋብቻ መካከል በሚለው ርዕሰ ጉዳይ ላይ እየተወያየን ያለ ነውና እንደው ከዚህ ጋር አብሮ እንዲነሳ የፈለግኩት የመንፈሳዊ ነገር በደንብ ሄደውበታል። ማህበረሰባችንስ ይህንን የተጠበቀ ግንኙነት ለማምጣት መልካም አውንታ የሆኑ ነገሮች አሉት ወይንስ እንደዚሁ ደግሞ በተቃራኒው ደግሞ አንዳንድ ይህንን የጠበቀ ግንኙነት እንዳይኖር የሚጎዳ ነገር አለ? በአንድ መልኩ ካየኸው እያንዳንዱ ማህበረሰብ ቤተሰብን እንደ ማህበረሰብ
مسرت دنگای یا مسرت دنگای دمی آیا و تایل من کبکم دمی فلگ تایل تلال کوچ مثالی لیهونو یت آرو تایل یهونن نه اندان دگیزه اندان دوون دوچ بات آموزش بلو میشته چه چون سیاوا بلو نام سیتای سیتا سیتی میبال من دنو سکزی یه میبال نگرتال سلزی یا یه تسکه بیه تسب ما یه مفلگن دالو هنو لذای میکفل مسوات گن اپریشیت سید در بزو اتایم یه من کمیت نسانو بیانو مسبو اینجا پاتریارکال ویم پاتریارکال آبادتایی مهابر سبنن و آبادتایی مهابر سب یا وند یه بلای نت وند دست داداری سیدمون دست داداری در دادن نویم تایو بلیلام بکول دمو آهن هایلنجا فمینیست ویم دمو یه سیت سیتایی نت به هایلی یه متانویه دی سیت ست کبریم پاور ست تو هن دستاون آلچلوم ناتی سیت نات بالا بیتی سیت نات لیج سیت لیج مال لنج گن یسوع امپاور مهون ل وند سگات سای هون ل وند دگاف مهون هال بس لذی آون یادگن بات آبادتایی مهابر سب نا یمت آیاللو یسیت یه بلاین نت ویم یسیت دمبت مسلوی می سیت مبتوا یه تطبقه مهون علبت مکنیاتو یک جابیر امسال نت دترو نگر تمسلوی می مت آدگام منورو مهابرو سباچن ناتو چاچن هتو چاچن میستو چاچن لجو چاچن مگن زوار لبچو اینجا لمر رادات یه تفترن صوتاوچ ننجی لمش کردم لف لبلاين نت لمشك الأدمي متى يتفتر نسوي شيء تلنا، سلزيهنن ما استوى سياسة اللجان. سلزي كلت تونم ميزانو تبقى عندي ما درجنا، تروك على توتو من كدمي تتكاموس من دناو، لما دجا قفنونج عندو للاو سكات يميون بات قدير اللبلاون يعني سوتنا سلزي ما برا سبعة تونستم، يهنن كلت تون نجار ياس تاركم هي ياس فلجال لنا، ده تبقى جنونة. یتشاله مهربسب مگم باتن دال لب ناو یاسر دون. اینگی می‌چرده شاله می‌تایی که او نگر من دن ناو اینگی هم برنامه می‌کتاد تلوم تامل کاتو چاچن. اینگی یه شکرم گنجوند نت کالد چوم. یه تلکی هونه بگاب چوست دلون گنجوند نت اندیت ماسکت دل یه شاله لمیلا و ناو میاست دال لب فوت مارکت کالد به می‌چرده شا. سو اسکوهان درس مگاچتو ایکارین. هندگی زیب یه فامیلی سایکولوژی سینمار استی عرات به تسبوچن اینترفیو ادرگه نه تبال کنی نه به تعلیم اگر نبره نیو کاتکومنس میامی بالو بات اما اون زلوسیونو کریستیانوچ موفمنت هلا اون اینترفیو سرگاه چونی باله لاربا میتاند کنم آکروفونیا کم ویم با بالیه ونی میشته بکا آنت کنم دزیارگانی تا کم بات آم دسپلونی سون اینترفیو ادرگه هد کن نه پروفسور مناله تو مانت آنت یه وحناله آون آنت هم تا هچو بهت سبوچ آن دو به موت بالای هم تزل میشت ویم دمو به موت موتچ میست لایه میزل بال نوانت اگنی او آبرو یه نورک کالت گاچه آسچه گارینو مگاچت اندیاو یه تی ناملکت نو گن گیچت وده تلاشالی امرا ایکبم سلزی بگیزیو سهای سات تلک یکرتا آدرگلین یکرتان باوال گیزه آلفا کهونم، اسفالگی کهونه، یه منفساوی آباد، یه سنال بنا، آم کاریم تدرگو، ودنا بروبت بیچاره سایهون کنن بروبت بلای، ود فکر مملس یچالا.
መደረግም አለበት በያምናል በጣም ጥሩ ነው አቶ ጡም እንግዲህ ጊዜውን ወስደው እዚህ ስቱዲዮ ድረስ መጥተው በጋብቻ መካከል ጥብቅ ግንኙነት እንዴት መፍጠር ይቻላል ይሄንንስ እንዴት ማስቀጠል ይቻላል በሚል ርዕሰ ጉዳይ ስር ስለሰጡን ማብራሪያና ተሞክሮት በአድማጭ ተመልካቾች ስም እጅጉን አድርጌ ነው ማመሰግነው አድማጭ ተመልካቾቻችን እንግዲህ በዛሬው ፕሮግራማችን ላይ በባልና ሚስት መካከል የሚኖረውን ጥብቅ የሆነ ግንኙነትን እንዴት ማስቀጠል ይቻላል በሚል ርዕሰ ጉዳይ ላይ ስናደርገው የነበረው ውይይት በዚሁ ይጠናቀቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ Need it is my return to all the years